አጠገቡ ሊደርስ የቻለ የለም። ቨርጂኒያ ሜሪላንድ አንድ ስለሆነ ያ ኤሪያ በጣም ይመቸኛል። አሁን እንግዲህ ኢትዮጵያኖች በጣም እየበዛን ነው በየስቴቱ እንደምታውቀው። መተባበር ግን ትንሽ ይቀረናል። በቃ በጣም ገነት የሆነ ሀገር ነው። ያ እድር ማህበርሞችም አሉ። ኢትስ ቬሪ ዳይቨርስ ነው። እንዴት ነህ? ፍጹም እባላለሁ። ከሜሪላንድ የመጀመሪያ የመጣሁበት ስቴት ነው። ከዛ በጣም ወደድኩት። ብዙ የኛ ኮሚኒቲ አለ፣ የኢትዮጵያ ኮሚኒቲ ስላለ ቢዝነስ ፍሬንድሊ ነው። ቢዝነስ መስራት ለሚፈልግ ሰው በጣም ኦፕን ናቸው። ሶ ወደድኩት። በዛ አማራጭ ሜሪላንድ ቀርቻለሁ። ሴቱ በጣም ሰፖርቲቭ ነው። ላይሰንስ ለማውጣት ቀላል ነው እና በጣም ሰፖርት ያደርጋሉ። ስፔሻሊ ስሞል ቢዝነስን በጣም ኢንካሬጅ ያደርጋሉ። በዛ ምክንያት ሜሪላንድ መርጫለሁ፣ ወድጄዋለሁ። በጣም ቆንጆ ስቴት ነው፣ ለመኖር ይመቻል። አየሩም ያው ፎር ሲዝን ታያለህ። ሶ እሱን ራሱ በጣም ደስ የሚል ነገር ነው። ሁሉንም ሲዝኖች ነው የምታገኘው። ሰው ደስ ይላል። በጣም ቆንጆ ነው። አንደኛ ትልቅ ከተማ ነው፣ ሜትሮፖሊታን ከተማ ነው። ብዙ ኦፖርቹኒቲ አለ፣ ትላልቅ የገቨርንመንት ኦፊሶች አሉ። ያ አንደኛው ትልቁ እንትን ነው። ሁለተኛ ወይዘሩም አሪፍ ነው። ሶስተኛ ለእኛ ኮሚኒቲ ደግሞ ብዙ የኛ ኮሚኒቲ አለ። ሰው የመረዳት ነገር አለ። በቀላሉ ለምሳሌ ፕሮፌሽናል ስራ ለመያዝ ሊሆን ይችላል፣ ሰፖርት ለማግኘት ሰፊ ኮሚኒቲ ስላለ ጥሩ ነው ብዬ አስባለሁ። ፕሮፌሽናል ስራ ለመያዝ ማለት ለምሳሌ አይቲ፣ አሁን እኛ በአይቲ ፊልድ ውስጥ ነው ያለ ነው። ሶፍትዌር ነው ዴቨሎፕ ያደረግ ነው፣ አፕሊኬሽን ፋስት ፔ የሚባል ኢትዮጵያ በቀላሉ ገንዘብ መላክ የሚያስችል በአንድ ደቂቃ መላክ የሚያስችል አፕሊኬሽን ዴቨሎፕ አድርገናል። ሶ እዛ ከተማ ላይ ዴቨሎፐሮቹ ሜሪላንድ የሚኖሩ አይቲ ላይ የሚሰሩ የተለያየ ገቨርንመንት ላይ የሚሰሩ የአይቲ ባለሙያዎች ናቸው። ሶ እነሱ እዛ ከተማ በኖሩ ናቸው ይህን ነገር መፈጸምና ማከናወን ችለናል። ይህን የመሰለ አፕ መፍጠር ችለናል። በጣም ብዙ ስቴት ሄጃለሁ። ያልሄድኩት ስቴት ምናልባት አላስካ ነው እንጂ አብዛኛውን ከተሞች ሄጃለሁ። ግን ለእኔ እንደ ሜሪላንድ የሚያክልኝ ከተማ የለም። ምንም በምንም በምንም አጠገቡ ሊደርስ የቻለ የለም። ቨርጂኒያ ሜሪላንድ አንድ ስለሆነ ያ ኤሪያ በጣም ይመቸኛል። ምናልባት ሙቭ ባረግ ቨርጂኒያ፣ ከዛ ውጭ እንኳን አላረገው። ያው አንድ አይነት ነው፣ ፕሪማች ሁሉ ነገር አንድ አይነት ነው። ኮሚኒቲያችንም እዚህ ቨርጂኒያ ሜሪላንድም አለ፣ ሁለቱም ቆንጆ ነው። ቤልትዌይ ስላለ በቤልትዌይ የተገናኘ ነው። ቀለበት ውስጥ ያሉ ናቸው ሁለቱም። ስለዚህ ብዙ ልዩነት የላቸውም። ወይዘሩም ሁሉ ነገሩም አንድ አይነት ነው። ቨርጂኒያም ደስ የሚል ከተማ ነው፣ ቆንጆ ከተማ ነው። ብዙ አበሾች አሉ። ሁለቱም አንድ አይነት ናቸው። ለእኔ የሁለቱም አንድ ናቸው። ሜሪላንድ በቃኝ ብሎ የሚያስወጡ ምክንያቶች እስካሁን እኔ አላገኘውም። ግን ቢስተካከሉ ብዬ ማስባቸው ኮሚኒቲያችን እርስ በርስ ቢተባበር ቢረዳዳ፣ በጣም ብዙ ሆነናል እኛ በጣም እየበዛን ነው እና እርስ በርስ መረዳዳቱ ቢመጣ ጥሩ ነው ብዬ አስባለሁ። በኢንፍሉዌንሻል መሆን እንችላለን፣ ብዙ ነገሮችን መቀየር እንችላለን፣ ኮሚኒቲያችንን ኢምፓወር ማድረግ እንችላለን። ሰው እሱ ነገር ቢኖር አሪፍ ነው እላለሁ። አሁን እንግዲህ ኢትዮጵያኖች በጣም እየበዛን ነው በየስቴቱ እንደምታውቀው። መተባበር ግን ትንሽ ይቀረናል። ለምሳሌ ኢትዮጵያውያን ቢዝነሶች ከኢትዮጵያ ቢዝነሶች ጋር አብሮ ቢሰሩ፣ ለምሳሌ ያንተ እኔ ግሮሰሪ ሳረግ ኢትዮጵያ ስቶር ኦን የሚያደርግ ግሮሰሪ እጄ ባረግ ኢኮኖሚውን ራሳችን እንይዘዋለን። ሶ የራሳችን ኢንሹራንስ ቢኖረን፣ የራሳችን ባንክ ቢኖረን፣ ኮሚኒቲያችንን ብናጠነክር፣ ኢትዮጵያን ኮሚኒቲን ሰፖርት ብናደርግ አሪፍ ነው እላለሁ። ሌሎቹ ስለምቀና ነው፣ ሌሎቹ ሀገሮች እንደዚህ አይነት የኮሚኒቲ መተጋገፍ ስላላቸው ማለት ነው። እኛም ቢኖረን በጣም ደስ የሚል ነገር ነው። ኢንፎርሜሽን ኢዝ ኤቭሪቲንግ አይደል? ኢንፎርሜሽን ካለ መልፋት አይጠበቅበትም። አንድ ሰው ቀጥታ መንገድ እየሄደ ኢንፎርሜሽን ከሌለው ግን ዞሮ ሊሄድ ይችላል። ስለዚህ ቀጥታውን መንገድ ኢንፎርሜሽን ሼር በማድረግ እንደዚህ አይነት ፕላትፎርሞች ቢኖሩ፣ ኢንፎርሜሽን ቶሎ ቶሎ የሚገኝበት መንገድ ቢኖር፣ የራሳችን ኔትወርክ ሶሻል ኔትወርኮች ቢኖሩን አሪፍ ነው እላለሁ። ጊዜ ኔትወርክ ደግሞ በጣም አስተማማኝ ነው፣ በጣም ቆንጆ ነው። በርቱ፣ አሪፍ መልካም ስራ እመኝላቸዋለሁ። ታንክ ዩ። ጤና ይስጥልኝ። ሰላም። ማን ልበል? ኩኩ። ኩኩ ከየት ነው? ከሳንዲያጎ። ሳንዲያጎ በምን አጋጣሚ ሄድሽ? እንዴት መኖር ጀመርሽ? በባለቤቴ ስራ የተነሳ እዛው ሳንዲያጎ ነው የምንኖረው፣ ካሊፎርኒያ። ስለዚህ ከመጀመሪያውኑ ሳንዲያጎ ነው የነበርሽ? ሳንዲያጎ ቆይቻለሁ፣ አንድ 14 አመት ሊሆነን ነው አሁን። ከዛ በፊት ሌላ ቦታ ኖርሻል? አሪዞና የሚባል ሀገር ኖር ያለሁኝ። አዎ። ሶ ምንድን ነበረ ጥሩ የምትይው ከአሪዞና? ጥሩም ነው ያው ካስት ኦፍ ሊቪንግ በጣም ርካሽ ነው ከካሊፎርኒያ ጋር ስታስተያየው፣ ግን ሙቀቱ ደግሞ ያው ትንሽ ስለሚያማረር ለእኔ እንደምመርጠው ከሆነ ካሊፎርኒያ ስ በስት ፕሌስ። ብዙ ጊዜ ሰዎች በትዳር በተለያየ ስቴት የሚኖሩ ሰዎች ሙቭ ማድረግ ካለባቸው ውሳኔው
በብዙ ነገሮች ይወሰናል አይደለ? የእናንተን ውሳኔ ሳንዲያጎ ለማድረግ ምክንያቱ ምንድን ነበር? በጊዜው ያው እግዚአብሔር ፈቃድ ሆኖ በስራ ጉዳይ ስለሆነ ይሄ በባለቤትሽ ፈቃድ በባለቤትሽ ስራ ጉዳይ ያው እኔም ደሞ ስራዬን ቀይሬ ስራዬ ማግኔት እድሉም በጣም ፈጣን ነበር። በዛ ላይ ደሞ የአገሩ ማማር ወዘሩ ያለው ሪሶርሱ እነት ስለእነት ከሆነ አው ውድ ነው፣ ግን በቃ በጣም ገነት የሆነ ሀገር ነው። ያ አየሩ ያለው ሪሶርሱ ለልጆቻችን ያገኘነው የትምህርት ቤቶች እድሎች ጋር ሳይያይዘው ኢትስ ወርዝ ኢት። ስለዚህ አንድ ሰው ከዲሲ ቨርጂኒያ ወይም አትላንታ ወይም ከሌላ ቦታ ሳንዲያጎ ይምጣ የምትይባቸው ሶስት ምክንያቶች አንደኛ ነገር ላይፍ ስታይሉ ለምሳሌ ማለት ነው። ማለት እንዴት ነው ለምሳሌ አክቲቭ በጣም አክቲቭ ተሆናለህ ውጪ የመውጣቱ አየሩ ጥሩ ስለሆነ ዋክ ብትወጣ ብዙ ጊዜ ደግሞ ሪላክስ ታረጋለህ ወጣ ስትል ቢቻለ ብዙ ነገር አለ። በሌላ አኳያ ደግሞ as far as your career ትምርትም ፍላጎቱ ካለ ብዙ ሪሶርስ ያለው ሀገር ነው። ሶስተኛ ደግሞ ያው you know sunny california ሁሉ ጊዜ በጣም ገነት የሆነ weather ነው ያለው አብሶ ሳን ዲጎ። ስለዚህ ሶስቱን ነገር ቅር የሚያስብሉ ነገሮች ከሳን ዲጎ እንግዲህ ሁለት ነገሮች ነው። እሱም cost of living ትንሽ ወደድ ይላል ያው ውድነቱን ሁሉ። እስኪ እንደው ሐሳብ ለመስጠት ስለሚያዩ ሰዎች አንድ ሰው ሳን ዲጎ ቢሄድ አንድ ቤድሩም መከራየት ቢፈልግ ላንድ ቤድሩም ከሁለት ሺ ብር በታች የሚገኝ አይመስለኝም። ግን ኬፕ ማይንድ ያው ስራም የምትሰራበት ክፍያህም ጨመር ያለ ነው ከሌላ ስቴት። ስለዚህ አብሶ ደግሞ እኛ አበሾች አኗኗር እንችልበታለን ብዬ ስለምገምት እንወጣዋለን። ግን ትሩሊ ኢዝ ወርዝ ኢት። በጣም ለማንኛውም ሰው መመኘው ቦታ ነው። እድል ቢገኝ ኮሚኒቲው ንገረኝ እስኪ፣ አበሻ ኮሚኒቲ ሳንዲያጎ ምን ይመስላል? አሉ ብዙ አበሻ ኮሚኒቲ አለ። ቤተክርስቲያኖች አሉ፣ ኦርቶዶክስ ብትል በሌላም ሃይማኖት ያሉ ቤተክርስቲያኖች አሉ። እኔ ትንሽ በእስራኤል ጸባይ ተነሳ ወደ ሌላ ሀገር ብዙ ስለሚሄድ አንዳንድ ጊዜ ስኪፕ አረጋለሁ ቸርች። ግን ቸርች ሲሄድ በጣም ብዙ ኢትዮጵያኖች አገኛለሁ። እድር ማህበርሞችም አሉ። ኢትስ ቬሪ ዳይቨርስ ነው። አዎ ሌላ ቦታ ከሳንዲያጎ እና አሪዞና ውጪ ሄደሽ ያየሽው እና ለመኖር የተፈታተነሽ እንደው እዚህ ሙቭ ባረግ ብለሽ ያሰብሽው ቦታ አለ? ያው እንዳልኩህ ስራዬ በሆስተስነት ነው የምሰራው። በዚህ በአሜሪካን ሀገር አየር መንገድ ውስጥ ለሆነ አየር መንገድ ነው የምሰራው። በሱ የተነሳ ብዙ አገር ሄዳለሁኝ። ስለ እውነት ከሆነ ከካሊፎርኒያ አታውጣኝ። ካሊፎርኒያ አታውጣኝ። ግን መውጣትና መኖር ካለብኝ እንደው ምኞቱ ኖሮኝ ዛሬ እድሉ ቢኖረኝ ኒውዮርክ እኖራለሁ፣ ማያሚ እኖራለሁኝ። እሱ ምልህ ካለው ከስታንዳርዱ ጋር ትንሽ የካሊፎርኒያን ነገር የሚመስል ነገር ስላለው አሁ ሁለቱን መርጠዋል። እንደዚህ የተለያዩ ሀሳቦችን ሰዎች ስለሚኖርበት ቦታ ቢለዋወጡ ምን ይጠቅማል ብለሽ ታስቢያለሽ? እንግዲህ ለእኔ ለምለው እኔና ባለቤቴ በምንመራቸው የተወሰኑ የላይፍ ህጎች አሉ ልበላለ ስታንዳርድ። አንዱ ምንድን ነው? 100 ዓመታት ኖረው። ስለዚህ ህይወትን እንደ ኢንጆይ አድርጎ ለመኖር ካሊፎርኒያን ብትመርጥ ለአንተም ለእድገትም ቢሆን ትምህርት በብዙ አይነት ነገር በአጭር ጊዜ ውስጥ ተምረ ጥሩ ኑሮ የመኖር ችሎታ አለ። እንዳልኩት ብዙ ሪሶርስ አሉ። ደግሞ ልጆች አፍርተህ የምትኖር አላማ ካለህም ለልጆችህም በጣም ጥሩ ሪሶርስ አለው ብዬ የምገምተው ሀገር ነው።